52.38 USDT ሆኖ ገባልኝ። እዚህ ጋር እንደምናየው እንግዲህ ያው ገብቶልኛል 52.38 USDT ወደ ዋሌቴ ልኮልኛል ማለት ነው። እንደምታየው ሰላም ጤና ይስጥልኝ ውድ የኤቢ ጌም ዞን ቤተሰቦች እንዴት ናችሁ? አማን ናችሁ ወይ? ዛሬም በአሪፍና በምርጥ ቪዲዮ ተመልሼ መጥቻለሁ። ስክሪን ላይ እንደምታዩት እንግዲህ አንድ አሪፍና ምርጥ የሆነ ዌብሳይት አለ፣ በጣም የተመቸኝ በጣም አሪፍ የሆነ እናንተም ትወዱታላችሁ። ስለዚህ ሙሉ ቪዲዮ ሁኔታችሁ እንደጨርሳችሁ ዌብሳይቱ ላይ ሄዳችሁ ገንዘብ ለመስራት ቺን የዲስክሪፕሽን ምልክት አንድ የተነኳትና ከፍ አድርጋችሁ መጀመሪያ ላይ የምታገኙትን ሊንክ አንድ የተነኩታላችሁ። አካውንት ለመክፈት ሬጂስትሬሽን ያው ማሟላት የሚገባንን ነገሮች እዚህ ጋር እናሟላለን። ስማችን እናስገባለን፣ ስልክ ቁጥር እናስገባና እዚህ ጋራ ጌት ኮድ እንላለን። ወደ ስልካችን የሚላከውን ኮድ እዚህ ጋር እናስገባና ፓስወርድ አስገብተን ድጋሚ ጽፈ ነው እዚህ ጋር ኦልሬዲ አውቶማቲካሊ ይገባል። ሬጂስተር የምትለው እነካለን። አካውንት እንከፍታለን። ኦርደሮችን ግራብ በማድረግ የሚከፍል አፕሊኬሽን ነው። ከዚህ በፊት ቪዲዮ ሰርቼላችሁ ነበረ። ያው በየሳምንቱ እስከ 50 ዩኤስዲቲ ድረስ እየከፈለኝ ስለሆነ እኔም ያው ለእናንተ ለማጋራት ያንን ይህን ቪዲዮ የሰራሁት ለዛ ነው። እና ሪቻርጅ ካሽ ዊዝድሮዋል፣ ከስተመር ሰርቪስ ዳውንሎድ አፕ ይላል። እነዚህ ነገሮች የከስተመር ሰርቪስ ለማናገር ዳውንሎድ አፕ የሚለው በአፕሊኬሽኑ ለመጠቀም ነው። ይሄ ስራዎቹ እነዚህ ናቸው። እዚህ ጋራ ደግሞ ያው የ51.0783 ዶላር ላይ ደርሻለሁ። እንግዲህ ከትንሽ ተነስቼ ማለት ነው። እሱን ኦርደሮችን በየቀኑ እየሰራው እዚህ ጋር ድረስ ደርሻለሁ። ያው ጌት ኦርደር ምትሏ ነገቼ ነው ስራዎቹ የምሰራው። ካምፓኒ ፕሮፋይል፣ ኮሚሽን ሩል፣ ዌልፌር ሪዋርድ፣ ኤጀንሲ ኮርፖሬሽን ይላል። እንዴት እንደሚሰራ የሚያስረዱ ነገሮች ናቸው እነዚህ። ኮሚሽን ሩል ይላል፣ ይህ የምናገኘው ስራ ሰርተን የምናገኘውን ኮሚሽን ነው የሚያስረዳን። እዚህ ጋር እንደምናየው 0.25% በስራ እናገኛለን። 40 ስራ ነው የምንሰራው። 40ን በ0.25 ስናባዛው ያን ያህል ፐርሰንት ባለን ገንዘብ እናገኛለን። ደስ የሚለው ነገር ደግሞ ያለንን ገንዘብ አንድ ጊዜ አስገብተን ኮሚሽኑን አግኝተንበት አንድ ላይ ሰርተን ስራውን ወዲያውኑ ሁሉንም አንድ ላይ ከነ አስገባነው ገንዘብ ጭምር ከነ ፕሮፊቱ ጭምር ዊዝድሮ ማድረግ የሚቻልበት ሁኔታ ይኖራል ማለት ነው። እና ያ ነገር ደስ ይላል። ሶ እዚህ ጋር ማይን የምትለው ኦፕሽን አለች። ማይን የምትለው እነካለሁኝ። እኔም እንግዲህ 51.0783 ዩኤስዲቲ አሁን ባላንሴ ውስጥ አለ፣ አካውንቴ ውስጥ አለ እንደምናየው። እና እዚህ ጋር ሪቻርጅ ሪከርድ፣ ዊዝድሮ ሪከርድ፣ ቲም ሪፖርት ይላል። ዊዝድሮ ያረኩት ነው ይሄ። ቲም ሪፖርት ደግሞ የጋበዝኳቸውን ሰዎች ማየት የምንችልበት ቦታ ነው እንደምናየው። እንግዲህ ዊዝድሮ ሪከርዱን ስናየው ከዚህ በፊት ምን ያህል ዊዝድሮ አድርግ ያሉ የሚለው ማየት እንችላለን። ትንሽ ሎድ ያደረግና ይመጣል እንደምናየው። እንግዲህ 54 ዶላር 21 ዶላር ዊዝድሮ አድርግ ያለው ኦልሞስት 70 ምናምን ዶላር ዊዝዶ አድርግ ያለው ማለት ነው። ይሄ ዩስዲቲ ባይንዲንግ ይላል። ዋሌት አድሬሳችንን ባይንድ የምናደርግበት ቦታ ነው። ያው ሌሎች ቪዲዮዎች ላይ ስላሳየው የመጀመሪያውን ቪዲዮ ማየት የምትፈልጉ ከሆነ ዲስክሪፕሽን ስር አስቀምጣለሁ። እዚ ጋር ቼንጅ ፓስወርድ የሚለው ፓስወርድ ለመቀየር፣ እዚ ጋራም ቪዥዋል ፓስወርድ ለመቀየር ነው። ይሄ ደግሞ ላንጉጅ ለመቀየር ነው። ሎግአውት ደግሞ ሎግአውት ለማድረግ ነው። ስለዚህ አሁን ሰዎችን ለመጋበዝ የምናደርጋለን። ኢንቫይት ፍሬንድስ የምትለሆን እንዲነካ ና እዚ ጋራ ሪፈራል ሊንክ ይሰጠኛል። እቺ ሊንክ ኮፒ አድርጌ እቺን ሼር በማድረግ ሰዎች ወደዚህ ፕላትፎርም እንዲመጡና እኔም ኮሚሽን አገኛሉ። ፕላስ ደግሞ እናንተን ሼር ስታደርጉ ኮሚሽን ታገኛላችሁ። ፕላስ ልክ እንደዛ ይሰራል። ሰዎችን በመጋበዝ በፐርሰንቴጅ ኮሚሽን ማግኘት የሚቻልበት ሁኔታ ይኖራል። ሪቻርጅ ለማድረግ ሪቻርጅ የምትለው አነካለው። እንደዚህ አይነት ቦታ ላይ መጠኛል። ዩኤስዲቲ ተረሽ 20 ዋሌት አድሬስ ይሰጠኛል። ኮፒ የምትለው አነካለው። ኮፒ ሰክሲድ አለ። ከዚህ በኋላ ምን አረጋለሁኝ እንግዲህ ወደ ዩኤስዲቲ ዋሌት ሄጄ ወደዚህ እልካለሁ። ከጨረስኩ በኋላ አርቻርጅ ኮምፕሊትድ የምትለው አነካለሁ። ከዛ በኋላ ወደ ዋሌት ይገባልኛል ማለት ነው። ስራው ምንድን ነው? ጌት የምትለውን አንድ ጊዜ እነካለሁ። ቀላል ነው በጣም ስራው። ከገንዘቡ ከገባ በኋላ እንደምናየው እኔ በራሴ ገንዘብ እየሞከርኩትኝ ስለሆነ ነው ለእናንተ ሼር የማድረግላችሁ። ና እንደምናየው እዚህ ጋር 51.0783 ዶላር አለ አሁን እጄ ላይ። ሶ የማገኘው እንግዲህ 25% ነው ወይም ደግሞ 0.25% ነው። ስለዚህ ጌት ኦርደር የምትለው አነካለሁ። 40 ስራ ነው የምሰራው፣ ተመሳሳይ ነገር ነው የምሰራው 40 ጊዜ ማለት ነው። ይሄ ነገር እንዲቀል በአውቶ ክሊከር አማካኝነት መስራት እንችላለን። አውቶ ክሊከር የሚባለውን አፕሊኬሽን ጭናል። ጀስት እኛ መስራት አይጠበቅብንም፣ ሁሉንም ነገር አውቶ ክሊከሩ ይጨርሰዋል። 40ውንም ኦርደር ጨርሶ በኋላ ላይ ዊዝድሮ ማድረግ ይቻላል። እንዴት እንደምሰራ እኔ ላሳያችሁ። በአውቶ ክሊከር አንድ ስራ ልስራና እዚህ ጋር እንደምናየው ትንሽ ይጠብቃለሁ። ከዛ እንደዚህ አይነት ቦታ ላይ ያመጣኛል። በአንድ ስራ እንደምናየው 8 ሳንቲም ታገኛለህ ይለኛል። ሰሚት ኦርደር የምትለውን አንዴ ነካለው። ከዛ በኋላ ሎዲንግ ብሎ ትንሽ ሎድ ያደረግና ከዛ በኋላ ይከፍልኛል ማለት ነው ፔመንቴን። እንደምናየው ትንሽ ሎድ ያደረግና አንድ ስራ ሰራ እንደምታዩት እዚህ ጋራ 6.16 አገኘው ኮሚሽን ኢንካም የሚለው ቦታ ላይ ማለት ነው። ድጋሚ ለመንካት እንደገና ጌት ኦርደር የምትለው አነካለሁ። ግን በአውቶ ክሊከር እንዴት ሴት አፕ እንደማድረግ ላሳያችሁ ነኝ። ይኸው እዚህ ጋር እንደምናየው አውቶ ክሊከር ላይ ገባው። ከዛ ዋን ሲንግል ታርጌት ሞድ የሚለውን ኢኔብል አረኩትኝ። ከዛ በየአንድ ሰከንዱ እንዲነካ አረገዋለሁ። ያው ሪካርዲንጉ ይታያችኋል ብዬ አስባለሁ። እዚህ ጋር ራን ኢንዲፊኒትሊ ይላል። ከዛ ዲፈረንሱ ኢንተርቫሉ እዚህ ጋር እንደምናየው አንድ ሰከንድ ነው። አንድ ሰከንድ እናደረግና ሰከንድ ላይ እናደረገዋለን ይንን
ሰከንድ ላይ ከዛ ሴቭ ምትለውን እነካለሁ። ከዚህ በኋላ ቺኝዋን ከርሰሯን አመጣትና ጌት ዘ ኦርደር ምትለው ቦታ ላይ አስቀምጣታለሁ። ከዛ እዚህ ጋር የፕሌይ በተን አለ። የፕሌይ በተኑን እነካዋለሁ። ልክ እንደምታዩት አውቶማቲካሊ እየነካ ይሄዳል። እኔ ምንም መሰራው ነገር የለም። ስክሪኑን ኦሬዲ እየነካውት አይደለም በጂ በቃ ስራ አልሰራ ምንም ነገር ራሱ አውቶማቲካሊ እንደዚህ ያረጋ ግራብ ያረጋ ኔክስት ደግሞ ስራውን ደግሞ ሰሚት ለማድረግ ሰሚት ያደረግና ክፍያ ይቀበላል። ድጋሚ ኔክስት ስራ ይሰራል እያለ እስከ 40ኛው ድረስ እንደዚህ ከሄደ በኋላ የሆነ ሰዓት ላይ ስመጡና ስታዩት 40ውንም ጨርሶ ይጠብቃቸዋል። ይሁን እንደምታዩት ይነካል። ይህንን ሰሚት ኦርደር የምትለውን ራሱ እኔ አይደለም እየነካው ያለሁት ኦልሬዲ ፕሌይ ላይ ነው ያለው። ሶ አንዱን ዙር እያሳዩዋቸው ነው እና ጨረሰ። ይኸው ሁለት ስራ ሰራ። ከታች እንደምታዩት 2:40 ይላል። ከታች ይታያቸዋል ብዬ አስባለሁ እና ልክ እንደዛ እየሰራ ይሄዳል። ሶ እኔ 40ውንም ስራ ሰርቼ ልመለስና ደግሞ ኮሚሽኖችን ሰብስቤ ዊዝድሮ ሳደርግ አብረን የምናየው ይሆናል። 3.833 ዩኤስዲቲ ዛሬ አግኝቻለሁ ማለት ነው። ጀስት 54.9113 ዶላር ሆኗል ማለት ነው ያለኝ። ስለዚህ ዊዝድሮ ለማድረግ አሁን ማይን የምትለዋ ቦታ ላይ ሄዳለሁኝ። ከዛ ካሽ ዊዝድሮዋል የምትለውን አንድ ጊዜ ነካለው። ከዛ እንደምናየው ፈንድ ፓስወርድ እዚህ ጋር አስገባለሁ። ከዛ ዊዝድሮዋል አማውንቴን እዚህ ጋር አስገብቼ ካሽ ዊዝድሮዋል ላለ ሁሉንም አስገብቼ ልምጣ። ካሽ ዊዝድሮዋል የምትለውን አንድ ጊዜ እነካለው። እንደምናየው እንግዲህ ሎዲንግ አለ። ከዛ በኋላ ራይት አደረገ ተላከ ወደ ዋሌቴ ማለት ነው። እንደምናየው ሁሉንም ላከልኝ። አሁን ዋሌቴ ውስጥ ኤደን ቼክ እናደርግ ትረስት ዋሌት ላይ። ከዛ እንደምናየው ትረስት ዋሌት ውስጥ ገብቼ ሪፍሬሽ እያረኩ ነው። 52.38 ዩኤስዲቲ ሆኖ ገባልኝ እዚህ ጋር እንደምናየው እንግዲህ ያው ገብቶልኛል። 52.38 ዩኤስዲቲ ወደ ዋሌቴ ልኮልኛል ማለት ነው። እንደምታዩት ኮምፕሊት እንዳለ ገባልኝ ማለት ነው። ስለዚህ ከራሴ ጋር አንድ ላይ ከፕሪንሲፓል አማውንቱ ጋር ፕሮፊቱን ዊዝድሮ አድርጌያለሁ ማለት ነው። ወደ ዋሌቴ ተልኮልኛል። ያው በዚሁ አጋጣሚ ትረስት ዋሌት ላይ እነዚህ የመጣባችሁ ከሆነ ኖርማል ነው። ያው ይቀበላል፣ ይልካል። ያው ትራንዛክሽን ሂስትሪ ወይም ደግሞ ሂስትሪውን ማየት አይቻልም አሁን ላይ ነው የሚለን። ሶ ይሄ ፊክስ እየተደረገ ነው በራሱ በትረስት ዋሌት። ሶ ምንም ያላችሁ ገንዘብ ላይ የሚያመጣው ተጽዕኖ የለም። እስከ 4 ሰዓት ዲሌ ያደርጋል። ዲሌውን ለማስተካከል ያው እያስተካከል ነው ይላል የትረስት ዋሌት ቲም። ስለዚህ ምንም ችግር የለውም ብዬ ነው የማስበው። ይኸው ሪሲቭ አድርጌ ያለው ሴንድ ማድረግ ስፈልግም ሴንድ አደርጋለሁ። ስለዚህ ይሰራል እና ኖርማል ነው ብዬ ነው የማስበው። እና ያው ወደ ዋሌት ገብቶልኛል። በዚሁ አጋጣሚ እንደገና ማንኛውም ኢንቨስትመንት ከማድረጋችሁ በፊት የራሳችሁን ሪሰርች ቅድሚያ ስሩበት። እኔ የራሴን ኤክስፔሪንስ ነው ሼር ማድረጋችሁ እዚህ ዩቱብ ቻናል ላይ። ኢንቨስትመንት ላይ ከሆነ በተለይ ኤክስፔሪንስ ነው ሼር ማድረግላችሁ እና እኔ የሚጠቀመውን ፕላትፎርም ነው ሼር ማድረገው። ነገር ግን እናንተ በአግባቡ ልትጠቀሙ ኢንቨስት ላድርግ አላድርግ የሚለውን ዲሳይድ የምታደርጉት ራሳችሁ ናችሁ። የራሳችሁን ጥናትና ምርምር ካደረጋችሁ በኋላ ምርጫውም ዲሲሽኑም የእናንተ ነው። እኔ እናንተን ዲሳይድ አላደርግላችሁ። እኔ የራሴን ብቻ ነው ዲሳይድ ላደርግ የምችለው፣ ፕላስ የራሴን ኤክስፔሪንስ ነው ሼር ማድረገው። ከዛ በተረፍ ማንኛውም ክሪፕቶ ከረንሲ መግዛትም ሆነ መሸጥ የሚፈልግ ሰው ካለ ቲአርኤክስ፣ ስማርት ቼን፣ ቢኤንቢ፣ ዩኤስዲቲ በአሪፍ ዋጋ መግዛትም ሆነ መሸጥ ይችላል ማለት ነው። ዲስክሪፕሽን ስር መጀመሪያ ላይ ባለው ሊንክ አናግሩኝ፣ በአሪፍ ዋጋ እንጨርሳለን። ሶ የዛሬ ቪዲዮ ይመስላል። ከተመቻችሁ ላይክ አድርጉ፣ እንዲመራ ሊሰቡ ሰብስክራይብ አድርጋችሁ ደወል ምልክቷን መንካት እንዳትረሱ። በቀጣይ በአሪፍና በምርጥ ቪዲዮ እስከመገናኝ ድረስ ሰላም ሁኑ፣ ቸር ሰንብቱ።